ቻናላችን ልዩ መረጃ ስክራ ሼር ላይክ በማድረግ እናመሰግናለን ይቁ ያሉ በሌላ በኩል ኢትዮጵያ ግብጽና ሱዳን በታላቁ የህዳሴ ግድብ ላይ የሚያደርጉትን አራተኛውን ዙር የሶስትዮሽ ድርድር ዛሬ በአዲስ አበባ ላይ እያካሄዱ ነው የዓለም ጤና ድርጅት ችኦ የእስራኤል ኃይሎች በሰሜናዊ ጋዛ ክልል የሚገኝን ሆስፒታል ደብድበዋል ሲል ከሰሰ እስራኤል በጋዛ ጥቃት መሰንዘር ከጀመረችበት ከመስከረም 26 ቀን 2016 ዓ ም ጀምሮ በጋዛ 19453 ሰዎች ተገድለዋል ሲል የጋዛ ጤና ጥበቃ ሚኒስትር ዛሬ አስታውቋል ዜናው በዝርዝር የደቡብ ምዕራብ ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰብሳቢ በፖሊስ ተይዘው መታሰራቸውን ፓርቲው አስታወቀ የፓርቲው አመራሮች እንዳሉት ሰብሳቢው ኢንጂነር መልካሙ ሸጌቶ ባለፈው አርብ በከፋ ዞን ፖሊስ አባላት የተያዙት በስራ ገበታቸው ላይ እንዳሉ ነው ፖሊስ ሰብሳቢውን ሲዝ የፍርድ ቤት ማዘዣ ካለማቅረቡ በላይ የተፈለጉበት ምክንያት እንዳልተገለጸላቸው የደቡብ ምዕራብ ኢትዮጵያ ክልል የፓርቲው ምክትል ሰብሳቢ አቶ አስቻለው ገብረ ሚካኤል ገልጸዋል ሰብሳቢው የተያዙት በቀድሞ የሰላም ሚኒስትር ዲኤታ ታዬ ደንዳ ዙሪያ የተጻፉ መረጃዎችን በግል የማህበራዊ ሚዲያ ገጻቸው በማጋራታቸው ነው የሚል ጥርጣሬ እንዳላቸው ምክትል ሰብሳቢው ለዶች በለ ተናግረዋል በትክክል ያው የተከሰሰበትን ነገር እስኪያስረዱን የምናውቀው ነገር የለም የግል ጥርጣሬ ለማስቀመድ ያክል የተከበሩ አቶ ታየድ በቅርብ ጊዜ ያጋሩ ጽሁፍ ነበር ያንን ራሱ ሼር አድርጎ ከዚህ ጋር የተያያዘ ሁኔታ ሊሆን ይችላል እየታሰረው የምል የግል ጥርጣሬ አለን የከፋ ዞን የፖለቲካ ፓርቲዎች የጋራ ምክር ቤት በበኩሉ የፓርቲ ሰብሳቢውን እስር አስመልክቶ የዞኑን የጸጥታ ተቋማት ለማነጋገር እየጣረ እንደሚገኝ የምክር ቤቱ ሰብሳቢ አቶ ቦጋል አስታውቀዋል ያም ሆኖ ተሳሪው እስካሁን ለፖሊስ ቃል አለመስጠታቸውና ፍርድ ቤትም አለመቅረባቸው ምክር ቤቱ እንዳሳሰበው ሰብሳቢው ተናግረዋል የከፋ ዞን ፖሊስ አዛዥ ኢንስፔክተር መኮንን ገብረመድን የደቡብ ምዕራብ ኢትዮጵያ ክልል የፓርቲው አዛዡ ሰብሳቢው በማህበራዊ መገናኛ ዘዴዎች በአሰራጩት ጽሁፍ ተጠርጥረው መሆኑን ተናግረዋል በመጣስሩ ትክክል ነው ሶሻል ሚዲያ የተላለፈ ነገር አለ በዚህ በሶሻል ሚዲያ የርስ በራሱ ህዝቡ የሚያጋጅ በዚህ ጉዳይ ላይ አተተነስ የክለትነስ የክለ ዘር ብሎ ማስተላለፍ ይሄ የተከለከለ ነው ይሄን እያጣራ ስለሆነ በዚህ ጉዳይ ላይ የተጠለጠለ ነው የግብፅ ፕሬዝዳንት አብደል ፈታህል ሲሲ ለሶስተኛ ዘመነ ስልጣን ማሸነፋቸውን የሀገሪቱ ብሔራዊ ምርጫ ባለስልጣን ዛሬ በይፋ አስታወቀ ከህዳር 30 እስከ ታሳስ ሁለት በግብፅ በተካሄደው ምርጫ ከሌሎች ሶስት እጮዎች ጋር ለውድድር የቀረቡት ሲሲ ምርጫውን 896 በመቶ ድምፅ በማግኘት ማሸነፋቸው ተነግሯል ዛሬ ከቀትር በኋላ የምርጫ ውጤት ይፋ ከመሆኑ በፊት በሀገሪቱ የሚገኘው አህራም የተባለው የመንግስት የማህበራዊ መገናኛ ድረግ ለመረጋገጽ እንደዘገበው በሀገሪቱ በተካሄደው ቅድመ ቆጠራ መሰረት አሁን ያለው የአብደልፋታህ አልሲሲ መንግስት ውጤት በግልጽ ከፊት እየመራ ነው ሲል ዘግቦ ነበረ የሀገሪቱ የፖለቲካ ተንታኞች በበኩላቸው በግብፅ አልሲሲ ጠንካራ የሚባል ተቃዋሚ የላቸውም ሲሉ ትችት ያቀርባሉ እንዲያም ሆኖ ዘንድሮ በግብፅ የተካሄደውን ምርጫ በጎረቤት ጋዛ የተቀሰቀሰው ጦርነት ከፍተኛ ተግዳሮት ጋር ጦበት እንደነበርም ተመልክቷል ይህ በእንዲህ እንዳለ ኢትዮጵያ ግብፅና ሱዳን በታላቁ የህዳሴ ግድብ ላይ የሚያደርጉትን አራተኛውን ዙር የሶስትዮሽ ድርድር ዛሬ አዲስ አበባ እያካሄዱ ነው የአሁኑ ድርድር ጠቅላይ ሚኒስትር አብይ አህመድ ና የግብፁ ፕሬዚዳንት አብደል ፈታሃል ባለፈው አመት ሀምሌ ወር በታላቁ የኢትዮጵያ ህዳሴ ግድብ በግድቡ ሙሌትና አስተዳደር ላይ የተቀመጡ መመሪያዎችንና ደንቦችን ለማጠናቀቅ የተፋጠነ ድርድር ለመጀመር የጋራ መግለጫ ምርጫ መስጠታቸውን ተከትሎ ነው ሚኒስትሮቹ ደረጃ እየተካሄደ በሚኒስትሮች ደረጃ እየተካሄደ ያለው ድርድር ቀደም ሲል ሲደረጉ የነበሩ ድርድሮችን ማስቀጠል እንዲሁም ትናንት ከዚህ ስብሰባ አስቀድሞ በቴክኒክ ባለሙያዎች ደረጃ የተካሄዱ ንግግሮችን አጠናክሮ ያስኬዳል ነው የተባለው አድማጮች በመከታተል ላይ ያላችሁት ከዶቸቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜናዎች ነው ሱዳን ሶስት የቻድ ዲፕሎማቶችን በሰባ ሁለት ሰዓታት ውስጥ የሀገሪቱን ለቀው እንዲወጡ አዘዘች ሱዳን ዲፕሎማቶቹ ሀገር ለቀው እንዲወጡ ያዘዘችው ትናንት ሁድ ቻድ አራት የሱዳን ዲፕሎማቶችን በተመሳሳይ ሀገር ለቀው እንዲወጡ ማድረጓን ተከትሎ ነው ይህን ተከትሎ ሱዳንን በበኩሏ የቻድ ዲፕሎማቶች ዲፕሎማሲያዊ ሚናቸውን በመንሳት ከሀገር እንዲወጡ ማዘዟን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ትናንት ውድ ዘግቧል ቻድ የሱዳን ዲፕሎማቶች ከሀገር የማባበረር እርምጃ የወሰደችው ሱዳን በሀገር ውስጥ እየተካሄደ ባለው ጦርነት ጣልቃ ገብተሽብኛል ስትል መክሰሷን ተከትሎ ነው ቻድ አርኤስኤፍ ለተሰኘው የሱዳን ፈጥኖ ደራሽ ኃይል የጦር መሳሪያ ማስቸጋገሪያ ሆናለች ሲል ብሔራዊ ጦሩን የሚመራው የሱዳን መንግስት ይከሳል የጀርመኗ የውጭ ጉዳይ ሚኒስትር አና ሌና ቤርቦክ ለአንድ ቀን ጉብኝት በማዕከላዊ የአፍሪቃ የቶ ሀገር ሩዋንዳ ገቡ ቤርቦክ በሩዋንዳ መዲና ኪጋሊ ሲደርሱ የሩዋንዳው የውጭ ጉዳይ ሚኒስትር ቬንሰንት ቢሩታ አቀባበል አድርገውላቸዋል የጀርመኗ የውጭ ጉዳይ ሚኒስትር በሩዋንዳ ቆይታቸው ከፕሬዚዳንት ፖል ካጋሜጋ ውይይት ያደርጋሉ ተብሎም ይጠበቃል የሁለቱ ሀገራት ባለስልጣናት ከሚነጋገሩባቸው ጉዳዮች መካከል ጀርመን በአፍሪካ አህጉር የመጀመሪያ የተባለውን ኤምአርኤንኤ የንግድ ክትባት ፋብሪካ በሩዋንዳ ለመክፈት በሚያስችል ሁኔታ ላይ እንደሆነ ተገልጿል ሊከፈት የታቀደው የክትባት ማምረቻ ተቋም የሚሰራው በጀርመን ማይንስ ከተማ ከሚገኘው ከቢዮንቴክ ኩባንያ ጋር ነው የጀርመኗ የውጭ ጉዳይ ሚኒስትር አናሌና ቤርቦክ በዚህ ጉብኝታቸው በኪጋሊ የሚገኘውንና በቆርቆሮሳውያኑ 1994 ዓ ም በሩዋንዳ የተፈጸመውን የዘር ማጥፋት ዘመቻን የሚዘክረውን የመታሰቢያ ቦታ እንደሚጎበኙም ተመልክቷል የዓለም ጤና ድርጅት ችኦ የእስራኤል ኃይሎች በሰሜናዊ ጋዛ ክልል የሚገኝን ሆስፒታል ደብደበዋል ሲል ከሰሰ የዓለሙ ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በተባለው የማህበራዊ መገናኛ ኤክስ በተባለው የማህበራዊ መገናኛ ብዙሀን ገጽ ላይ እንዳስቀመጡት ሆስፒታሉ ህሙማንን መርዳት በማይችልበት ደረጃ ላይ እንዲደርስ ሆኗል ይህ እጅግ አስደንጋጭ ነው ሲሉም ገልጸዋል በሆስፒታሉ በቂ ህክምና ክትትል ባለማግኘታቸው ቢያንስ ስምንት ታካሚዎች ህይወታቸው ማለፉ ተነግሯል እስራኤል በበኩሏ ከአለም ጤና ድርጅት የተሰነዘረውን ትችት ውድቅ አድርጋለች እንደ እስራኤል ወታደራዊ ኃይላት ገለጻ አሸባሪ ተብሎ የተፈረጀው የሐማስ ታጣቂዎች ሆስፒታሉን ምሽግ አድርገው ይጠቀሙበት ነበር ሲል ተናግሯል የእስራኤል ጦር ሰራዊት ቃል አቀባይ በበኩላቸው በጋዛ ሰርጥ የሚገኘውን የሐማስን ትልቅ የተባለውን የከርሰ ምድር ውስጥ ለውስጥ ዋሻ ከሐማስ ታጣቂዎች ማስለቀቁን ይፋ አድርጓል በሌላ በኩል እስራኤል በጋዛ ጥቃት መሰንዘር ከጀመረችበት ከመስከረም 26 2016 ዓ ም ጀምሮ በጋዛ 19453 ሰዎች ተገድለዋል 52286 ሰዎች ደግሞ ቆስለዋል ሲል የጋዛ ጤና ጥበቃ ሚኒስቴር ዛሬ አስታውቋል ይህ በእንዲህ እንዳለ የዩናይትድ ስቴትሱ መከላከያ ሚኒስት ሎይድ ኦስቲን ለጉብኝት እስራኤል ገብተዋል ሚኒስትሩ በሐማስ በተቀሰቀሰውና እስራኤል በጋዛ እያካሄደች ያለችው ጥቃት ከጀመረ ወዲህ ወደ እስራኤል ሲጓዙ ይህ ለሁለተኛ ጊዜ መሆኑ ነው መከላከያ ሚኒስትር ኦስቲን ከእስራኤል ባለስልጣናት ጋር ባደረጉት ስብሰባ ወይም ውይይት የባይደን አስተዳደር ለእስራኤል ያለውን ድጋፍ በድጋሚ አስረግጠው ተናግረዋል ይሁንና በጦርነቱ እየጨምረ ስለመጣው የፍልስጤማውያን ሞት ስጋታቸውን አሳይተዋል መከላከያ ሚኒስትሩ በቅርቡ እንደተናገሩት እስራኤል ሰላማዊ ሰዎችን ለመጠበቅ የበለጠ ነገር ካላደረገች ስትራቴጂያዊ ሽንፈት ሊያጋጥማት ይችላል ሲሉ መናገራቸው ተዘግቧል ኢራቅ ከ 1 አመት በኋላ ዛሬ የመጀመሪያ የአውራጃ ምርጫ አካሄደች ከጎርጎሮሳውያኑ 2013 ዓ ም በኋላ ኢራቅ ህዝብ የአውራጃ ምክር ቤት ምርጫ በማካሄድ ድምፅ ሲሰጥ የዛሬው የመጀመሪያው ነው ወደ 17 ሚሊዮን ገደማ የሚሆን መራጮች ከፍተኛ ጥበቃ በሚደረግበትና በኢራቅ ዙሪያ በተቋቋመው 7116 የምርጫ ጣቢያዎች ላይ ድምጻቸውን እንዲሰጡ የብቃት መለያ ካርድ እንደሚሰጣቸው እንደተሰጣቸው ተመልክቷል ያው መንግስት ሰራተኞች ደሞዛቸው እንዲከፈላቸው በተለያዩ ጊዜያት ቅሬታ ሲያቀርቡ ቆይቷል ውዝፍ ደሞዛችን መንግስት አልከፈለንም ያሉ በትግራይ ክልል ሽረ ከተማ የሚገኙ አስተማሪዎች ትላንት ውድ በከተማዋ ጥያቄያቸውና ቅሬታዎቻቸው ያቀረቡበት ሰልፍ አካሂደዋል። የሽረ መምህራን ማህበር ሊቀመንበር መምር ተክላይ በላይ የ18 ወራት ደሞዛችን እንዲሰጠን በተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት ባለመቻላችን ጥያቄያችን ይዘን ሰልፍ ወጥተናል ብለዋል አስራ አራት ና ሁለት ያልተከፈለ ደሞዝ አለ እሱ እንዲከፈለን ነው የሁለቱም ዓመት ሌላው የጋቦን ደንብ ልብስ ክፍያ ነበር እሱም እንዳለ ከሁለት